ለማየት እፈልጋለሁ። ሁለት ምዕራፎች ማለት ምዕራፍ 5 እና ምዕራፍ 6 ነው የምንመለከተው ዛሬ። ምዕራፍ 4 ባለፈው 15 ተመልክተናል። እግዚአብሔር በብዙ ረድቶናል በዛ። ዛሬ ምዕራፍ 5 ላይ እንመለከታለን። ሐዋርያ ጳውሎስ ለጢሞቴዎስ መልእክት ሲጽፍ ከዚህ በፊት እንደነገርኳችሁ ሐዋርያ ጢሞቴዎስን በግሉ ስለራሱ መንፈሳዊ ሕይወት እንዲሁም ደግሞ ሐዋርያ ጢሞቴዎስን ስለ ቤተ ክርስቲያንና እንዲሁም ደግሞ ሐዋርያ ጳውሎስ ጢሞቴዎስን ስለሚያስተምረው ስለ መንፈሳዊ ነገሮች እሴቶች ስለሚያስተምራቸውና ማስተማር ስለሚገባቸው ነገሮች ሲመክረው ሲያስተምረውና ሲያስጠነቅቀው ነው በዚህ ስፍራ ላይ የምንመለከተው። ሐዋርያ ጳውሎስ የጢሞቴዎስ የበላይ ተመልካች ነው። ጢሞቴዎስ ደግሞ የቤተ ክርስቲያኒቷ መጋቢ ነው። ሐዋርያ ጳውሎስ በመንፈሳዊ ብስለቱ ከጢሞቴዎስ የበለጠ ነው። በአገልግሎት ልምዱ የበለጠ ነው። ሐዋርያ ጳውሎስ የቤተ ክርስቲያኒቱን ተካይ የቤተ ክርስቲያኒቱን ባህሪ በሚገባ የሚያውቅ ነው። ጢሞቴዎስ ለዛች ቤተ ክርስቲያን እንግዳ ነው። ጢሞቴዎስ እየፈራ ነው የመጣው። ስለዚህ ዝርዝር ነገሮችን ነው አንዳንድ ጊዜ የሚነግራቸው። ከአስተምሮም ባሻገር ከልምምዶችን ባሻገር የቤተ ክርስቲያን አሰራርን ጭምር ይነግረዋል። አሁን ምዕራፍ 5 ስትመለከቱ ሐዋርያ ጳውሎስ ለጢሞቴዎስ በዛች ቤተ ክርስቲያን አገልጋይ እንደመሆኑ መጠን ምእመናኖችን እንዴት መያዝ እንዳለበት ነው የሚናገር። በሐዋርያ ጳውሎስ አእምሮና እምነት የቤተ ክርስቲያን ምእመናን የአንድ ቤተሰብ አባላት ናቸው። መጽሐፍ ቅዱሳችንም እንዲሁ ደግሞ ክርስቲያኖችን የእግዚአብሔር ቤተሰብ ነው የሚለው አይደል? ቤተሰብ እንደሆነ ነው የሚናገረው። በእግዚአብሔር ስልጣን ስር ያለ ቤተሰብ ነው። እንግዲህ ሐዋርያ ጳውሎስ የቤተሰብ አባላት እንዴት መያዝ እንዳለበት የሚያውቅ ሰው እንዲሁ ቤተ ክርስቲያንን ደግሞ በዛ ልክና መምራትና ማስተዳደር እንዳለበት ይናገራል። የመጀመሪያ ክፍል አግራር 3 ላይ ስንመለከት ስለ መሪዎችና ስለ አገልጋዮች ሲናገር ሐዋርያ ጳውሎስ የአንዲት ሚስት ባልንና ያ ሰው ደግሞ ቤተሰቡን ማስተዳደር የማይችል እንዴት የእግዚአብሔርን ቤት መምራት ይችላል ይላል። ቤተሰብን ብሎ ነው የሚናገረው። ስለዚህ ቤተ ክርስቲያንንና ቤተሰብን አንድ ላይ ነው አነጣጥሮ ያስቀመጠው። ቤተሰብን በሚያስተዳድርበት በሚይዝበት መንገድ ቤተ ክርስቲያንን ምን ማድረግ አለበት ይላል፣ መያዝ አለበት ብሎ ሲናገር ነው የምንመለከተው። እንግዲህ ቤተሰብ ሲባልና ሲታሰብ በቤተሰብ ውስጥ ምን አለ? እናት አለች፣ አባት አለ፣ ወንድሞች አሉ፣ እህቶች አሉ፣ ታላቅ አለ፣ ታናሽ አለ፣ ሴት አለ፣ ወንድ አለ። ይሄ በቤተሰብ ውስጥ የሚገኝ የቤተሰብ ምንድነው? ስብጥር ነው። ስለዚህ በቤተሰብ ውስጥ ያ ቤተሰብ በስርዓት እንዲኖር እግዚአብሔርን ፈርቶ በደስታና በአንድነት እንዲኖር በዛ ቤተ ክርስቲያን ውስጥ እንደየ ማህበረሰቡ ባህልና ወቅ መከባበር አለ፣ መቀባበል አለ፣ መደናነቅ አለ፣ አንዱ ሌላው ማገልገል አለ። ስለዚህ ሐዋርያ ጳውሎስ ከአይሁድ ወገን የመጣ እንደመሆኑ መጠን ጢሞቴዎስም እንዲሁ ደግሞ ግማሽ ወገኑ አይሁድ ስለሆነ ይህ ባህል በአይሁዶች ዘንድ አለ። ስለዚህ ምን ይለዋል መሰላችሁ? ሐዋርያ ጳውሎስ ቤተ ክርስቲያን ስታገለግል እንደ ቤተሰብ ነው መያዝ ያለብህ ይለው። እንደ ቤተሰብ በቤተሰብ ውስጥ አባት ይከበራል፣ ከበራል አይከበር። እናት ትከበራል። አባት በእኛ እና በተወለደንበት ባደግንበት ማህበረሰብ ውስጥ እጅግ በጣም ይከበራል። እኔ በእንደዛ አይነት ስርዓት ውስጥ ያደግኩ ስለሆነ አባቴን እስከ ዛሬ ድረስ ፊቱን ቀና ብዬ እያየው መናገር አልችልም በፍጹም። አንዳንድ በኋላ የተወለዱ ልጆች እንደሱ ሲያደርጉ ሳይ እንኳን እኔ ይዘገንነኝ። አክብሬ ነው ያደግኩት። ፈጥሞ አባቴ ፊት ለፊት መናገር አልችልም። በህይወት ዘመኔ እንደዛ አይነት ሰዎችን መናገር የማልችላቸው በጣም የማከብራቸው ሰዎች አሉ። አንደኛው ያው አባቴ ነው ነግሬያቸዋል፣ በስጋ አባቴ ስለሆነ መናገር አለ። ሁለተኛው በመንፈሳዊ ህይወት ያሳደገኝ በዚህ በሙሉ ወንጌል ቤተክርስቲያን ውስጥ ያለ ፓስተር አለ፣ ጋሼ ሾመ ነው። እሱን መናገር አልችልም ይለ አብረን እኔ በቤተ ክርስቲያኑ ሰብሳቢ ሆኜ በማገለግልበት ጊዜ እሱም የዛ ጉባኤ አባል ስለነበረ በጉባኤው መካከል የሚያቀርበው ሀሳብ
እኛ አጠቃላይ አባል በዛ ጉባኤ መካከል ያለን ምእመናን የማንቀበለው ቢሆን እንኳን ሰርሳሪ ሆኜ እሱን ልቻለለን ማለት አሄ አይናገሪ በብዙ መንገድ ካለኝ ምን የተነሳ አክብሮት እየተነሳ አንዳንድ ጊዜ ለቤተ ክርስቲያን ጠቃሚ ሆኖ ነጋሴዞመ ተቀባይነት የሌለው ሀሳብን ለመተግበር ሲፈልግ እንኳን ማደርገው ነገር ምንድን ነው? እንደዛ አይነት ሀሳቦችን እሱ በሌለበት ጉባኤ ላይ አስወስናሉ። እሱ ምን ሆነ? በሌለበት ጉባኤ ላይ አምጥቼ ነው የማስወስነው። ጠቃሚ መሆኑን እኛ እናውቃለን። እሱ ለጊዜው አልተረዳውም። ስለዚህ ይህን ሰው ሚት ለሚል ቻሌንጅ ከማድረግ ይልቅ እሱ በሌለበት ጉባኤ አምጥቼ ወስና። ሁለተኛው ከሽመሪ ፓስተር መሪ አብሬ አገልግያለሁ አዲስ አበባ ላይ። ከሱ ጋር ቁጭ ብለን ስንነጋገር ስለ ቤተ ክርስቲያን ጉዳይ ልክ እንደ ጋሽ ተሾመ ይገርማቸዋል። እንደ ጋሽ ተሾመ እሱንም መናገር ፈጽሞ አልችልም። አባቴ እነዚህ መንፈሳዊ አባቶች ናቸው፣ እነሱን መናገር ፈጽሞ አልችልም ካለኝ አክብሮት የተነሳ ስለዚህ ሌሎች መንገዶችን ነው የምጠቀመው። መንገዶች አንዱ ምንድን ነው? ያንን ሀሳብ እንዲህ በማገለግልበት መድረክ ላይ አብራርቼ በእግዚአብሔር ቃል ተናግሬ እነሱ በማይረዱና በማያውቁት መንገድ በህይወታቸው ውስጥ በማስረዳት ተግባራዊ እንዲያደርጉ አደርጋል። አክብሮት ስላለ ማለት ይሄ አክብሮት የመነጫው ገና ከመጀመሪያ ከቤተሰብ ጀምሮ እንደዚህ አይነት ከዘመናዊነት ጋር ተያይዞ መከባበር በቤተሰብ መካከል ታላቅ ታናሹን ማክበር እያቆመ በመጣበት ማህበረሰብ መካከል አሁን ያደጉ ልጆች ግን እንደዚህ አይነት ልምድ እያጡ ሲሄዱ ያለ። ነገር ግን ሁል ጊዜም መልካም የሆነ ነገር በማህበረሰቡ መካከል ያለ ነገር ሐዋርያ ጳውሎስ ወደ ቤተ ክርስቲያን በማምጣት የቤተ ክርስቲያን እሴት ሲያደርግ እንመለከታለን። ገብቷቸዋል ያልኩት ማህበረሰቡ መካከል ያለ በጎና መልካም ነገርን ወዴት ያመጣል? ወደ ቤተ ክርስቲያን ያመጣና የቤተ ክርስቲያን እሴት ያደርጋል። ስለዚህ ነው በዚህ ስፍራ ላይ ሐዋርያ ጳውሎስ ለጢሞቴዎስ ይህንን እሴት ሲሰጥ ምን ይላል መሰላል? ሽማግሌ የሆነውን አትገስል፣ እርሱ እንደ አባት፣ ጎበዞችንም እንደ ወንድሞች፣ የሸመገሉትንም ሴቶች እንደ እናቶች፣ ቆነጃጅቱንም እንደ እህቶች በፍጹም ንጽህና ለምናቸው ብሎ ሲናገር ነው የምትመለከቱ። አገልግሎት እኮ ነው። ምን ይላቸው? በፍጹም ንጽህና ምን አድርጋቸው? ለምናቸው። አገልጋይነት አለቅልጭነት አይደለም። ሽማግሌቱን ፈጽሞ ምን አታድርግ? አትገስጥ። መገሰጥ ማለት ኃይለ ቃል ማለት ነው አይደል? እውነትን ይዘን የምንናገረው ሰዎች እንዲመለሱ ተጽዕኖ ለማምጣት የምንናገረው ቃል ማለት ነው። ስለዚህ ይህንን ነገር ፈጽሞ አታድርግ። እሱን እንደምን እንደ አባት፣ አባት የሚያዝበት መንገድ አለ። አባት ደሃ ሆነ፣ አባት ሀብታም ሆነ፣ አባት በሽተኛ ሆነ፣ አባት ጤነኛ ሆነ፣ አባት አረጀ፣ አባት ጎለመሰ፣ አባት ሁል ጊዜ ምንድን ነው አባት አይደል? አባት ነው ሁል ጊዜ። ያ አባት ደግሞ የአባትነት ክብር ይገባዋል። በክርስትና ሆነ ከክርስትና ውጭ ጤናማ ማህበረሰብ ነው ይሄ የሚባለው፣ ይሄንን የሚያደርግ ነው። ለእናትም እንደዚሁ ይገባቸዋል። በየደረጃው ነው የሚናገረው። አንተ ወጣት ስለሆን አገልጋይ ስለሆን እግዚአብሔር ብቻ መድረክ ስለሰጠ እግዚአብሔር ብቻ ጠጋይ ስለሰጠ አንተ በእነሱ ላይ አለቃ አይደለም፣ የበላይ አይደለም። ያስን ይመለከታል። ይሄንን በዚህ ስፍራ ላይ ይመክረዋል። ምክር ነው ስታገለግል ይሄ ነው። ዛሬ አገልጋዮች የሚባሉት አንዳንዴ የሚያንቀጠቅጡ ነገስታት ናቸው። ራሳቸውን እንደ ነገስታት ስለሚያሳዩ ራሳቸውን ብቸኛ እግዚአብሔር ተወካ አድርጎ ስለሚያሳዩ እኔን የነካ እሳት የነካ ነው ስለሚ እኔን የገላመጠ እግዚአብሔርን የገላመጠ ነው ስለሚ የተቀባውን አትዳስስ አትንካ ተብሎ ተጽፏልና ወዮልህ ስለሚ መጽሐፍ ቅዱስ በዛ ስፍራ ላይ የሚናገረው ስለ አንድ ሰው ሳይሆን ስለ ሁሉ ምእመናን ነው፣ ስለ ሁሉ እስራኤል። ስለዚህ ያ መልእክት ሰዎች ለግል ዓላማቸው የሚጠቀሙበት አይደለም። ስለዚህ እውነተኛ አገልጋይ የሚታወቀው በትህትናው ስለሆነ ዝቅ ብለህ አገልግል ብሎ ሲናገር ነው የምንመለከተው። ይህንን ይነግረዋል። ሁለተኛ በዚህ ክፍል ላይ የምናየው ሌላው ነገር ምንድን ነው? እንደ መሪ የምንመለከተው